ሙዝ በዳቦ እየበሉ ፒኤችዲ የሚማሩት ዩኒቨርሲቲ መምህራን ሰቆቃም። አስተማሪን በጫማው ትለየዋለህ እኮ። አንድ ጫማ ለብዙ አመታት ነው የምንጫማው። ብዙ ሲረገጥ የአቀማመጥ ሚዛኑን ያጣል። እኛ ግቢ ብትመጣ ትደነግጣለህ። የብዙ መምህር ጫማ ተንሻፎ ነው ያለው። ድምፅ አውጥቶ ጣሉኝ ነው እያለ ያለው። እንዴት ትጥለዋለህ? ግማሽ ደሞዝ ደና ጫማ እንደማይገዛ እያወቅ። ታች ግቢ ለምሳሌ ኮመን ኮርስ የምንሰጣቸው የኢንጂነሪንግ ተማሪዎች አሉ። 5 ዓመት ገደማ ዩኒቨርሲቲ ይቆያሉ። እኛ ሸፋፏን ጫማ ስናረግ ዘውትር ያውቋታል። ጃኬትህን ያውቁታል። ገደድ ሸፈፍ እያልክ ስትመጣ ከርቀት ይለዩሃል። በጫማ ባይለዩህ በጃኬትህ ይለዩሃል። ደሞ ይቀልዱብሃል። ባይቀልዱብህም እንደሚቀልዱብህ ታስባለህ። ባጠገባቸው ስታልፍ ትሸማቀቃለህ። ይህ ነገር ስሜትን ይጎዳዋል። አስበው፣ አንድ ኢንጂነሪንግ ተማሪ ዩኒቨርሲቲ ገብቶ በኬሚካል የሚሆን በሜካኒካል ኢንጂነሪንግ እስኪመረቅ ድረስ አንተ መምህሩ ጫማ መቀየር አለመቻልህ አያምም? ባጭሩ ቅድም ኑሯችን ጫማችንን የሚመስል ያልኩ ለዚህ ነው። አንዳንድ የሰቆቃና የሰቀቀን ታሪኮች። ይህ ጥናታዊ ዘገባ የዩኒቨርሲቲ መምህራን ላይ ያጠነጥናል። ከእርሱ ውጭም ፒኤችዲ የሚማሩት ላይም ያተኩራል። የቢቢሲ ዘገባ ነው። ዘገባው እንደሚከተለው ይዘነው ቀርበናል። መምህራኑ የበለጠ በተማሩ ቁጥር የበለጠ እየተራቡ እንደሆነ ያወሳሉ። 3ኛ ዲግሪያቸውን በተለይ በአዲስ አበባ ዩኒቨርሲቲ እንዲሰሩ ከተለያዩ የአገሪቱ ዩኒቨርሲቲዎች የተመደቡ መምህራን ለቅሷቸው የእናቱን ሞት ያረዱት ሰው ያህል ነው። በተመጣጠነ ምግብ ጦት እየተነሳ እየቀነጨርን ነው ብለው ያማራሉ። ቢቢሲ በርከት ያሉ የፒኤችዲ ተማሪዎች ለወራት ቃለ መጠይቅ ሲያደርግ ቆይቷል። ከጉዳዩ ስፋት የተነሳ የብዙዎቹ ኑሮ በአምስት መምህራን ታሪክ ውስጥ ተጨምቆ ማስቀመጡ የተሻለ መንገድ ሆኖ አግኝተነዋል ይላል ቢቢሲ። እጩ ዶክተሮቹ የሰቆቃ ሕይወታቸው በቤተሰባቸው ላይ ሊያሳድር የሚችለው ሀፍረት ለማስቀረት፣ በተማሪዎቻቸውም ላይ አሉታዊ ስሜት ለማስወገድ ማንነታቸው በፊደል ተወክሏል። ምክንያቱም ስማቸውን ላለመግለጽ እንግዲህ ቀንም ማታም ቀጭን ሽሮ ነው የምንበላው። ልጆቼንና ባለቤቴን ገጠር ትቻቸው ነው የመጣሁት። አዲስ አበባ ባመጣቸው የት ያድራሉ? ምንስ ይበላሉ? እኔ ራሴ የማድረው ዶርም ውስጥ ለአራት ተዳብዬ ነው። በስተርጅና እንዲህ እኖራለሁ አላልኩም ነበረ። ለዚህ 1500 ብር ከፍላለሁ። 3 ልጆች አሉኝ። በየወሩ ለቤተሰብ 7000 ከፍላለሁ። እጄ ላይ ስንት ቀረ? 1000 ቀረችኝ። አንድ ሰው በ1000 ብር አንድ ወር እንዴት ነፍሱን ያቆያል? ድንቅ ነው። ሌላ ወጪ አለብኝ። የልጆች የትምህርት ቤት ክፍያ 2000 ብር ነው። ከየት አምጥቼ ልክፍል? ከዚህም ከዚያም ተበድሬ ከፍላለሁ። የሚያቃዣኝ ልጆቼ ቢታመሙስ የሚለው ነው። እንቅልፌን አጣለሁ። እግዚአብሔር እርቶኝ እስከዛሬ አልታመሙም። በየወሩ በቃ በየወሩ ጸሎቴ ልጆቼ እንዳይታመሙ ብቻ ነው። ምን ይውጠኛል? በምን ያሳክማቸዋለሁ? አንዳንድ ችግር ሲጠናብኝ ወንድም ያለ በወር በወር እንዲደጉመኝ ይለምነዋሉ። አይጨክንብኝም። በወር 4000 ብር አካባቢ ይቆርጥልኛል። እሱ ባይኖር ምን ይውጠኝ ነበረ? ይህ ሁሉ አመት ተምሬ ራሴን አለመቻሌ ግን የእግር እሳት ይሆንብኛል። ስለ ልጆቼ ልንገር፣ የአስተማሪ ልጅ መዝናናት አያውቅም፣ ልብስ አይቀይርም። ልጆቼ ልብሳቸው ሰውነታቸው ላይ ያልቃል። ባደጉ ቁጥር እደነግጣለሁ። ሱሪ አጥራጁ ልብስ መግዛት ሊኖርብኝ ነው። አባት ልጁ ሲያድግ መደንገጥ አለበት፣ እኔ ግን ደነግጣለሁ። ምንም ማድረግ አልችልም። ከየት አምጥቼ ነው ልብስ ምገዛላቸው? አስተማሪ ነኝ፣ ሙስና አልሰራው። እዚህ ሀገር ሙስና ካልሰራህ መኖር ትችላለህ እንዴ? ተወኝ በእናት። ፒኤችዲ በአብዛኛው 4 ዓመት ነው የሚወስደው። በ6 ዓመት ያልጨረሱ አሉ። አእምሯቸው የተነካሉ ያበዱ መዓት ልጆች አውቃለሁ። እንዴት ትማራለህ በዚህ ጭንቅ? ከ4 ኪሎ 6 ኪሎ ዞር ዞር በል። ብቻውን የሚያወራ ሰው አታጣም። የፒኤችዲ ተማሪ ነው። ጓደኞቼን ካየው መንገድ ቀይራለሁ። ስለ ጓደኞቼ ልንገር፣ ድሮ አብሮኝ የተማሩ ጓደኞቼ ብዙዎቹ ባንክ ይሰራሉ። አንዳንዶቹ ደግሞ መንግስት ያልሆኑ ድርጅቶች ውስጥ ናቸው። ይናፍቁኛል፣ እናፈቃቸዋለሁ፣ ግን በፍጹም አላገኛቸውም። ከርቀት ካየኋቸው ራሱ መንገድ ይቀይራለሁ። ለምን በለኛ። ልጋብዝ ሲሉኝ ይሰማኛል ግብዣውን፣ ብፈልገውም ወደኋላ መቅረቴ ያንገበግበኛል። አሁን አንድ ጓደኛ ያለ የውጭ ድርጅት ውስጥ ነው የሚሰራው። 2500 ዶላር ገደማ ያገኛል። ኑሮ ያስቀናኛል። ከአንዳንዶቹ ጋር መንገድ ላይ ከተገናኘን ተው እንጂ አተራቀን
እናግዛለን ይሉኛል። እሸማቀቃሉ። ምን ነው አመው ነበር እንዴ ይሉኛል። ራስንም እንደዚህ ያጣል ይሉኛል። ጀዝቦ ቀርቷል ይለኛል። እኔ እግዚአብሔርቶኝ እጅ አልሰጥብዬ ብዙ ልጆች አምራቸው ተነክቶ መንገድ ወድቀዋል። እኔ ግን ጠንካራ ነኝ። ቀልዴ እንዳይመስልህ። ይሄ ገርማል እንዴ? ፍቺ የፈጸሟሉ፣ ትዳራቸው የፈረሰው ቃለው፣ በጭንቅ ሱስ ውስጥ ይወደቃሉ። ያበደ አስተማሪ ሁለት እና ሶስት በዩኒቨርሲቲ አጣጣም። ቀልዴን መሰለ? እኔ ራሴ አንዳንዴ ያበድኩ ይመስለኛል። ቤተሰቤ ይደውላሉ። ባለቤቴ በጣም ስትቸገር ትደውላለች። እስከ መቼ ነው በዚህ ድህነት የምታኖረን? ለምንድን ነው ትምህርቱን ተተሰራ ማትፈልግ ትለኛለች። እኔም ነገሩን አስቤበት ነበረ። ነገር ግን በማስተማር ላይ ነው ድሜን የፈጀሁት። እንዴት ነው አሁን ድንገት ልምድ ሳይኖረኝ ኤንጂኦ እና ባንክ ውስጥ የምቀጠረው? የሚቀጥሩኝስ እንዴት ነው? ማን አስተማሪውን ይቀጥራል ደግሞ? የመረጥነው መንገድ በጣም ጎዳ ነው እንድሜ። ከዜሮ መነሳት ይከብዳል። እየነገርኩ ጓደኞች አሉ፣ በጥሩ ጊዜ ኤንጂኦ የገቡ፣ በትምህርት ብዙም ያልገፉ፣ G+2 ቤት የገነቡ። እኔ በዚህ ዕድሜ PhD እየሰራው ዶርም ውስጥ ከአራት ሰው ጋር ተዳብዬ እኖራለሁ። እንዴት አይሰማኝ ታዲያ? የቱ ጋር የተሳሳትኩት? ልጆቼን እንዳይታመሙ ጸሎቴ ሁሌ እመጸልይ ነው። እንደ ድል ሆኖ አይታመሙብኝ። ቢሆንም ግን ልጆች አይደሉ ብዙ ነገር ያምራቸዋል። ስለዚህ ቤተሰብ ጋር ሲሄድ ከቤት አንወጣም፣ ከተማ እንወስዳቸውም። ይዘናቸው መውጣት እንፈራለን። ይሄ ነገር ይሰማኛል። እንዴት አባት አይሌት ደም ዳውን ትቻችኋለሁ እላለሁ። ገባ? የቱ ጋ ነው በህይወት የተሳሳትኩት እላለሁ። ጓደኞቼ ኑሬን ያዩና ከንፈር ይመጣሉ። የት የምትደርስ ሰው ነበርክ እኮ፣ ምን ዋጋ አለ አስተማሪ ሆነ ቀረ ይሉኛል። መማር የጎዳው ሰው ካንተ ይማር ይሉኛል። መማር የሚጎዳ ከሆነ አንተ ነው የጎዳው ይሉኛል። ልክ ናቸው። ታምናለህ? በህይወቴ አንደኛ ያልወጣሁበት 9ኛ ክፍል ብቻ ነው። ታዲያ የቱ ጋር ነው የተሳሳትኩት? የሀብታም ልጅ የሚያስጠና PhD የኔ ጓደኛ አለ። ፊዚክስ ተማሪ ነው። የግል ትምህርት ቤት እያመለከተ አልተሳካለትም። አሁን ተደብቆ እያመለከት ነው ሃይስኩል ለማስተማር። ቤተሰብ ጋር ሄዶ አያውቅም። ሁልጊዜ ቆዝሞ ነው የማገኝ። የምናውቃቸው እጩ ዶክተሮች አሉ፣ ተደብቀው በአውቶቡስ ተሳፍረው የሀብታም ልጅ አስጠንተው የሚመለሱ። ተወኝ በእናት፣ ይሄ ሙያ ገደለን እኮ። በየቀኑ ሻይ በዳቦ ነው የምበላው። ሌላኛው መምህር እዚህ 6 ኪሎ ግቢ ውስጥ በየአይነት 600 ብር የሚሸጥበት ቤት አላሉ። ማመን አቅቶኛል። ከየት አምጥተው ነው የሚበሉት? እኔ ሳልዋሽ ልንገር፣ ጠዋት 2 ዳቦና 1 ሻይ በላለሁ። ቁርስ 30 ብር ነው። ሁልጊዜ ቁርሴን የምበላው ዋይት ሀውስ 5ኛ በር ላይ ባለችው ካፌ ነው። ምሳ እዚያ ካፌ እጄ ቀጭን ሽሮ በላለሁ፣ እራት ሽሮ በላለሁ። 50 ብር ነበር የምበላው፣ አሁን ደግሞ ወደ 70 ብር ገብቷል። ግራ ገብቶኛል። ስጋት በላም ወይ ነው ያልሽኝ? ትቀልጃለህ እንዴ? ስጋ የሚበላ አስተማሪ አለ እንዴ? እኔ አላቅም። ላጤ ራሱ አይበላም፣ እንኳን እንደኔ ባለትዳር የሆነ። ሽሮ ራሱ እኮ ተሳስተህ ውጭ ከበላ ደሞዝ ያልቃል። ስጋ ለመብላት ኖርማል ነው። ረስተነዋል ስጋን። አይናፍቀኝም ሁሌ። ልጆቼ ስጋ ቢበሉልኝ ግን ደስ ይለኝ ነበረ። ሌላኛው መምህር ደግሞ እንዲህ ይላል። ባለቤቴ ሱሪ ገዛችልኝ። ሁሉም PhD ተማሪ ተደብቆ ተባባሪ ወይም ተባራሪ ስራ ለመስራት ይሞክራል። ሰርቬ የሚሰራ አለ፣ ሃይስኩል የሚያስተምር አለ፣ ስሙን ቀይሮ ሀብታም የሚያስጠና አለ። ብዙ PhDዎች ግን ዋና የገቢ ምንጭ የተማሪ ፔፐር መስራት ነው። እኔ አንዱም ተሳክቶልኝ አያውቅም። ለዚያ ይሆናል ችግር የጠናብኝ። አዲስ ጫማ ለመጀመሪያ ጊዜ ምርጬ የገዛሁት የዛሬ 10 ዓመት ነው። ወርልድ ቪዥን አንዲት ስራ አግኝቼ በ3000 ብር ምን የመሰለ ጫማ ገዛው። ደጉ ጊዜ። ከዛ ወዲህ አዲስ ጫማ አልገዛውም። አብዛኞቻችን እንደዚያ ነን። ጫማችን ተንሻፎ ነው ያለው። አንድ PhD ተማሪ አለ እዚህ ማቀው፣ 2 ዓመት ሙሉ አንድ ልብስ ለብሶ አንድ ጫማ ተጫምቶ ይኖራል። እኔ ደህና ነኝ። የዛሬ 3 ዓመት አካባቢ ባለቤቴ ብር አገኘችና መንገድ ላይ ጅንስ ገዝታልኝ መጣች። እግዜር ይስጣት፣ እስከ ዛሬ ለብሰዋለሁ። እድሜን ሙሉ በድህነት ነው የተማርኩት፣ አፈር በልቼ። አሁን አንድ ልጅ አለኝ፣
ሚስት አለችኝ። የማስተምራት እህት ያለች ኑሮ አልገፋለ አልገፋልኝ አስተማሪ መሆን እርግማን ሆነ እንዴ? እርግማን ሆነ እንዴ? ታምነኛል? ከእናቴ ጋር ከተለያዩ 7 ዓመት ሆነ። ለምን ብለህ ጠይቀኝ? ምክንያቱም የትራንስፖርት ብር የለኝም። አንድ በል። ሁለተኛ አፈርኩ። እናቴ ሰፈር ውስጥ የምትባለውን ስለማቅ አፈርኩ። ዩኒቨርሲቲ መምህር ልጅ አላት እኮ ይሏታል። ዶክተር ሆኗል እኮ ይሏታል። ከኔ የሚጠበቀው ሌላ ነው፣ ኑሮዬ ሌላ ነው፣ የሚወራው ደግሞ ሌላ ነው። ይህን በመፍራት ከቤተሰብ ሸሸው፣ ከዘመድ አዝማት ሸሸው። እሷን ማሸማቀቅ አልፈለጉ። ፍዳዋን በልታ ነው እኮ ያስተማረች። ዩኒቨርሲቲ ስገባ አባቴ 4 በሬ ሸጦ ነው ያስተማረኝ። ሃይስኩል እያለሁ እናቴ ከሩቅ አገር ስንቅ ተሸክማ ታመጣ ነበር። ጥናቴ እንዳይስተጓጎል ብላ ብዙ ታደርግልኝ ነበር፣ እንዲያርበኝ ብላ። ጎንደር ድረስ ፋሲለደስ ትምህርት ቤት ድረስ ተሸክማ ምግብ ታመጣ ነበር። 4 ሰዓት በእግሯ ተጉዛ። በቃ ተምሬ እናቴን ውለታ ከፍላለሁ ብዬ አስብ ነበር፣ ከድህነት አውጣታለሁ ልል ነበር። ዛሬ ድረስ ሲከነክነኝ የሚኖረው ተምሬ የእናቴን ህይወት መለወጥ አለመቻሌ ነው። እናቴ ደውል አለቀሰች። በቅርቡ እናቴ ደውል አሁንስ በጣም ከፋኝ አለች። ለምን ስላት እኔ ሳስተምርህ እንዲህ ትሆናለህ አላልኩም። እኔ ብር መቼ ጠየቅኩ? ቤተሰቦችን ይዘህ በዓል አብረኸኝ እንድታከብር ነው የምፈልገው አለች። በጣም ተሰማኝ። አገር ቤት ሰው ብዙ ነገር ይለኛል። ያንተን ትምህርት እንዴት ያለ ጉድ ነው! አያልቅም እንዴ? ኑሮ ሳይቀየርም ወይ ይሉኛል። እገሌን አወቅኩ፣ የጋሽ እገሌ ልጅ 10ኛ ክፍል ጨርሶ ምን የመሰለ ቤት ሰራኩ ይሉኛል። አንተ ነህ እንጂ ሙጥኝ ያልክ። ሰው በትምህርት ላይ ተስፋ ከቆረጠ ከረመ እኮ ይሉኛል፣ ይሰማኛል። ሌላኛው መምህር አንሶላችን ከተቀየረ 8 ዓመት ሞላው። የሆነ ጊዜ በጣም ችግር ጠናብኝ። ቤት ክራይ መክፈል አቃተኝ። አንድ ትምህርት ቤት ተቀጠርኩ፣ በድብቅ ለማስተማር ሃይ ስኩል ነው። ፒኤችዲ እየተማርክ ስራ መስራት አይፈቀድም። ተደብቄ እየሄድኩ ስራ ጀመርኩ። ተማሪዎቹ አለባበሴን ያዩና ይስቃሉ። ጫቤን ያዩና ይስቃሉ። ተው እንጂ አትረብሹ፣ ቀልድ አይደለም እኮ የያዝነው፣ ትምህርት ነው የያዝነው አልኳቸው። ተንቀጭቅዤ ዝም ብዬ እንደማስተማር እኔም ብሎ መካሪ አቦ ትምህርት ትምህርት አትበል፣ አንተ ተምር የት ደረስክ አለኝ ከመሃላቸው አንድ ልጅ። ሁሉም ጫሜን እያዩ ሳቁ። ዶክትሬት እየተማርኩ መሆኑ ቢያቀቡ ምን ሊሆን፣ ዶክትሬት የምማር ሰው እንደሆንኩ። እውነቴን ነው የምልህ፣ በሸሚዜ ብቻ የሚያውቀኝ ሰው አለ። በሸሚዝን የለየን ይሉኛል። ቀይሬት አላቅማ፣ ረጅም ጊዜ ከተማ ሄጄ አላቅም። አዲስ ልብስ ከገዛው 5 ዓመት ሆነኝ። ብዙ ጊዜ ቤት ነው የምቀመጠው። አእምሮ የተነካ ሰው ሸሸው። ዜና ራሱ የምሰማው 3-4 ቀን ካለፈ በኋላ ነው። ከሰው አልጨመርም። ከሁሉ የከፋኝን ቀን ልንገር፣ ባለትዳር ነኝ ብያለሁ። አንሶላዬን ሳየው ሆድ ይብሰኛል። ድሮ ጥሩ በሆነ ዘመን ነው የገዛሁት። ትዝ ሲለኝ 8 ዓመት ሆኗል አንሶላችን። ሌላኛው መምህር ምን አለ ጎበዝ ተማሪ ባልነበርኩ እላለሁ። ከሰው አልጨመርም፣ አብዝቼ እተክዛለሁ። ፊደል ያልቆጠረ ብዙ የማውቀው ሰው ቤት ንብረት አለው፣ የተሻለ ሕይወት ይመራል። እኔ ለምን ተማርኩ እላለሁ። አንዳንዴ እንደሱ አይባልም አውቃለሁ፣ ግን ምን ላድርግ? ወደ አእምሮ የሚመጣው ነገር የምነግርህ ውስጤ ጠንካራ ሆኖ ከራሴ ያለሁት እንጂ ጭንቅላቴ እኮ አይደለም። እኔ ባይተዋርን ሆኜ ነው የምኖረው። አንዳንዴ ለብቻ እያወራው ራሴን አገኘዋለሁ። ጓደኛ የለኝ፣ ምን የለኝ። ሰው ሆነ ከሰው ጋር መጨመር ካልቻልኩ ማበድ ማለት አደለ? ከወር ወር ኪሴ ባዶ ነው። ከቤት የማልወጣው ለዚያ ነው። ታክሲ ውስጥ ሰው ባገኝስ ብዬ እሳቀቃለሁ። ከዚህ ሁሉ ለምን ቤት አልቀመጥም ብዬ እወስናለሁ። በቀደም ትዝ ሲለኝ ለባለቤቴ የተጋባን ቀን ከገዛሁላት ስጦታ ውጭ ገዝቼላት አላቅም። ባትነግረኝም ሞራሏ መጎዳቱ አይቀርም። ለልጄም እንደዚያ ነው። ከዚያ በላይ ያደረግኩላት ምንም ነገር የለም። ያ ያሳዝነኛል። እኔ መምህር በመሆኔ እናም እነሱ የመምህር ቤተሰብ በመሆናቸው ተጎድተዋል። ምንም ጥያቄ የለው። አንዳንዴ ምን አለ ድሮ ጎበዝ ተማሪ ባልነበርኩ የምለው ለዚያ ነው። ፒኤችዲ ከተመዘገብኩ በኋላ 2 ሴሚስተር መደበኛ ኮርስ ትወስዳለህ። ፒኤችዲ ተመዝግበ ከተመዘገብክ በኋላ ማለት ነው። 2 ሴሚስተር መደበኛ ኮርስ ትወስዳለህ። ከዚያ ሲኖፕሲስ ዲፌንስ ታቀርባለህ። ከኮርሱ በኋላ መምህራን ፐብሊኬሽን ይጠይቃሉ።
አርቲክል ሪቪው በጆርናል ማሳተም አለብህ። ማሳተም ያለብህ በስመጥር ጆርናል ሪፒቴብል ጆርናል ላይ መሆን አለበት። ለዚያ ትከፍላለህ። በሌለኝ ገንዘብ $100 ከፈልኩ። መጀመሪያ $100 የጠየቁኝ ያን ነበር። አገር ኢትዮጵያ እንደምትበል ያለውበት አሳዘኝ ሁኔታ መሆኑን ዝርዝሬ የኔ ደሞዝ $100 እንደማይሞላ አብራርቼ ስንትና ስንት የሰቆቃ ደብዳቤ ጽፌላቸው ከስንት የወራት ልመና በኋላ $100 ተደረገልኝ። አስበው መሰለኝ። PhD መምህራን ተባባሪ ፕሮፌሰር አሶሲየት ፕሮፌሰርስ ናቸው። አሳተም የሚሉ ላንተ አስበው መሰለኝ። ለራሳቸው ብሎ ነው ተማሪው ጥናታዊ ጽሑፍ እውቅ ጆርናል ላይ ባሳተመ ቁጥር የነሱም ስም ይገነባል። ያን ሙሉ ፕሮፌሰር ለመሆን ይፈልጉታል። ስለዚህ ካላሳተምክ ግሬድ አላስገባም ብለው ይደራደሩዋል። አስቡ እንግዲህ ለምግብ የሚተርፍ ገንዘብ ሌለው መምህር በጆርናል ፍሪዳውን ሲያበሉት ለማንኛውም ወደ ጥያቄ ልሄድ። ኑሮህን ንገረኝ ነበር ያልከኝ። ምን ልንገረ? ደሞዜ ያው ተቆርጦ 909 ብር አካባቢ ነው። 1350 ብር ተጨማሪ ያለች PhD መስሪያ መሆኗ ነው። ወዶ አይሱቁ። ችግሩ መሰለ ለPhD ትምህርት ስትሄድ የትምህርት መልቀቂያ ስቴድ ሌቭል ትሞላለህ። ያ ማለት ከመማር ውጪ ምንም ተጨማሪ ስራ አልሰራም ብለህ ቃል ትገባለህ ማለት ነው። በፊት ትንሽ ማስተጋገሻ የነበረው የትርፍ ሰዓት ስራ ነው። ለምሳሌ ማታ ወይም የቀትር ክላስ እናስተምርና ገቢ እናገኝ ነበር። ለምሳሌ ኦቨርሎድ የሚባል ነገር ነበር። ከ12 ክሬዲት በላይ ካስተማርክ በሴሚስተር ይከፈላል። ልክ PhD ስትጀምር ያ ሁሉ ይቆማል። ስለዚህ ከፍ ባልክ ቁጥር ህይወትህ ከድጦ ወደ ማጡ ነው የሚሆነው። እኔ ለምሳሌ ባለትዳር ነኝ። ልጅ አለኝ። ቤት ክራይቼ መኖር አልችልም። ትቻቸውን የምማረው ትዳሬንም አስተምረው እንደነበር ትምህርት የርቀት ሆኗል። ለልጄ ክብር ስል ስሜን አጥቀሰው። ኑሮዬን ግን ልንገር፣ ስሜን አትጥራ፣ አትጥቀሰው። በየቀኑ ሙዝ በዳቦ ነው የምበላው። እኔ ብቻ ሳልሆን ሁላችንም እንደዚያ ነን። ሙዝ በዳቦ እየበላን ነው የምንማረው። እያነቀን ቤተሰብ ይዘን በ3000 ብር ታዲያ ስጋ ልንበላ ያምርሃል? 3000 ብር ነው እኮ የሚተርፈን ለምግብ። ቤት ክራይ ሌላው ራስ ምታት ነው። በየጊዜው ኑሮ ሲጨምር የሚቀንስ ቤት ፍለጋ እንንከራተታለን። ፍራሽ ተሸክመን በቃ ስንሄድ የተማረ በእኛ በኩል ያለፈ ያስተማር ነው ተማሪ ያይናል። በቃ ይሰማናል። መንግስት ምን አለ የሳር ቤት እንኳ ሰርቶ ቢሰጠን፣ የጭቃ ቤት ቢሰራልን ምን አለ? ኢዝ ዚስ ቱ ማች አስክ? ይህ ይከብዳል። የዩኒቨርሲቲ መምህር ሆነ ባልዲዘህ ፍራሽ ተሸክመ ስትንከላወስ አያሳዝንም? ደሞ አከራዎች መምህር መሆናችንን ሲያውቁ ቅድሚያ ብር ይጠይቁናል። ላይኖር ይችላል ብለው ስለሚፈሩ ነው። መምህር የማከራይ ሁሉ አሉ። እኔ እውነቱን ንገረኝ ካልከኝ ወደፊት መምህር የሚሆን ሰው በዚች ሀገር የሚኖር አይመስለኝም። አእምሮ ልክ አይደለም። የPhD ትምህርቱን ያን ያህል ከባድ ሆኖብኝ አይደለም፣ ግን ቀልባችን ተበታተነ። በትምህርት ላይ ማተኮር ተቸገረን። በዚህ የተነሳ መቀጠል አልቻልኩም። እኔ ከራሴ ጋር አወራለሁ። ኮምፒውተር ከፍቼ ስንት ሰዓት ሙሉ አፈጣለሁ። ስራዬን ለመስራት ግን እቸገራለሁ። የማህበረሰቡ ችግር በጥናት ልትቀርፍ ቀርቶ እኔ ራሱ መቼ ችግሬን ቀረፍኩኝ እያልኩ እብሰለሰላለሁ። አገሬ ደሞዝ ትከፍለኛለች፣ አመሰግናለሁ። የምትከፍለኝ ግን ከአቅሟ በላይ ይሁን ከአቅሟ በታች አላቅም። የሚመለከታቸው ያውቃሉ። እኔ የማውቀው ግን ለመኖር መቸገሬን ነው። አንድም ቀን ቅንጦት አልጠየቅኩም። ትንሽ ኑሮ መኖር የሚያስችለኝን ነገር ስጡኝ ነው የምለው። ልንገር፣ እኔ በልጅነቴ ፓይለት ወይም ዶክተር ልሆን ብዬ አላልኩም። ከልጅነቴ ጀምሮ መምህር መሆን ነበር ህልሜ። ከተመረኩ በኋላ አዋሽ ባንክ ስራ አግኝቼ ነበር። አልፈልግም፣ ህልሜ መምህር መሆን ነው ብዬ ተውኩት። ከዚያ ወዲህ ከቤተሰብ ጋር ግጭት ውስጥ ገባው። እነሱ ትምህርት ትምህርት አትበል፣ ውጣና ባንክ ግባ ይሉኛል። እኔ ደግሞ አሁንማ በቃ ረፈድላለሁ። ሰሞኑን ጓደኞች አንድ ነገር በስልክ የላኩልኝ ከፈትኩት፣ በፌስቡክ የሚሽከረከር ቪዲዮ ነው። አንድ መምህር ግብዣ ቤት ሄዶ ሳህኑ ላይ ያለውን ቆሎ ከበላው በኋላ የቀረውን ኪሱ ላይ ሲሸጉጥ ያሳያል። ተሸማቀቁ። ጓደኛ የላክልኝ
ተሸማቀቁ። ጓደኞቹ የላኩልኝ የገዛ ኑሮዬን ነው። ክርስቶስ እኮ መምህር ነበር። መሪዎቹን በሙሉ አንድ መምህር አስተምሯቸዋል እኮ። ለምን በእኛ መጨከን ተፈለገ እላለሁ። የድሃ ድሃ ነኝ የድሃ ድሃ አደላችሁም ይሉናል። ነን እደግመዋለሁ፣ የድሃ ድሃ ነን። ለመምህሩ የድሃ ድሃ የሚል ቃል ያንሷል። ብዙ ሰው ደሞዝ ስለምናገኝ የድሃ ድሃ አንመስሎም። በዲግሪ ላይ ዲግሪ ስለጫን የድሃ ድሃ አንመስሎም። የድሃ ድሃ ነን። አዲስ አበባ ዩኒቨርሲቲ ፒኤችዲ ተማሪ ሆኖ የማይሆን ስራ የሚሰራ መምህራን አሉ ብለውኛል ጓደኞች። በጋራ ፍራሽ ዘርግተው ለብዙ ሆነው አንዲት ክፍል ቤት የሚኖሩ የዩኒቨርሲቲ መምህራን አውቃለሁ። በተለይ ቤተሰብ ያለን መምህራን በጣም ተጎዳን። እኔ አሁን በመረጥኩት የህይወት መስመር እጸጸታለሁ። በልጅነቴ መምህር ለመሆን የተመኘሁት ራሱ ስህተት ነበረው ይላለሁ። በጣም የማደንቃቸው መምህራን ስለነበሩ ነው የተሳሳትኩት። እነሱ ናቸው ያሳሳቱኝ። እወዳቸው ስለነበረ ነው የተሳሳትኩት። ከእነርሱ ህይወት መማር ነበረብኝ። ልንገር፣ ድሮ እኔ ያስተማረኝ መምህራን ከኔ እኩል ወይም ያነሰ ነው የሚያገኙት። ምን ያህል ሞራላቸው ይጎዳል? ምን ያህል ሞራል ይኖራቸዋል? መንግስት ሴክተር መስሪያ ቤት እንደዚያ አይደለም። በየጊዜው እድገት አለ። እንዴት ከሀያ ዓመት በፊት ያስተማረኝ መምህር እኩል ደሞዝ አገኛለሁ አብሬው? እኔን ያስተማረኝ ዶክተር እኮ አሁን ስመረቅ ከሱ እኩል ደሞዝ ላገኝ ነው። ይህ ልክ አይደለም። ድሮ በ2008 ያስተማረኝ ሰውዬ አሁን እኩል ነው ደሞዛችን። ወላጅና ልጅ እንዴት እኩል ይሆናል? የቀለም አባቴ ጋር ደሞዜ እኩል መሆን አለበት? እንደው ስታስበው ስሜት ይሰጣል። እስኪ መንግስት የሚሰማ ከሆነ ንገሩልን፣ በጣም ተቸግረናል። የምሬን ነው። ቅድም ስጋ በምን ያህል ጊዜ ትበላለን ያልከኝ፣ ተው እንጂ የትኛው መምህር ስጋ ሲበላየ? እኔ ስሜን ካልጻፍከው ምን እንደምበላ ልንገር? ልነግር እችላለሁ። ጠዋት ክላስ ከመግባታችን በፊት ሙዝ በዳቦ እንበላለን። ክላስ ስንወጣ በድጋሚ ሙዝ ይዘን ወደ ቤት እንሄዳለን። ምሳሌ የደረቅ እንጀራ 25 ብር ገዝተን በሽሮ እንበላለን። ጥናት ላይ ቆይተን ማታ ሲደክመን ቀን ይዘን የመጣነውን ሙዝ በዳቦ እንበላለን። ሙዝና ዳቦ ይዘን በልተን በውሃ እናወራርዳለን፣ እንተኛለን። እዚህ በጋራ በአንድ ክፍል ቤት የምንኖረው ሁላችንም የፒኤችዲ ተማሪ ነን። ዶርማችን የሙዝ ልጣጭ ነው የምታየው የሞላው። ስጋ ትበላለን ያልከኝ፣ ስጋ የሚበላ መምህር አለ እንዴ? የማልዋሸው በዚህ ዓመት 2016 መጨረሻ ነው ያነጋገርነው ይላል ጋዜጠኛው ኢንተርቪው ተደራጊውን። ከሁለት ጊዜ በላይ ስጋ አልበላሁም። ሁለቱም ጊዜ ሰው ጋብዞኝ ነው። ማህበራዊ ተሳትፎ ላይ ታቀቢያለሁ። ለምሳሌ ከዚህ ቀደም የቅርብ ወዳጄ ሚዜ ሆነኝ አለኝ። ደነገጥኩ። ለጥናት ከከተማ ወጣለሁ ብዬ ስልክ አጥፍቼ ጠፋሁ። ሰው ብዙ አላገኘም፣ ግን ለምሳሌ ጓደኞቼን በአጋጣሚ ባገኛቸው ቶሎ ብዬ ከምሳ በፊት እላቸዋለሁ፣ ምሳ እንብላ ቢሉኝስ? ሁልጊዜ ጅማ ዩኒቨርሲቲ ዋናው ግቢ ላውንጅ ነው የምንበላው። በፍጹም ውጭ አልበላም። የምበላውም በዘዴ ነው። ለምሳሌ አሁን ቁርስ ላይ ፉል የሚበላ ምግብ አለ፣ ባቄላ ነው፣ 35 ብር ነው። ጥሩ ነው፣ ሆድ ያዝ ያደርጋል። ወተት በዳቦ 35 ብር አለ፣ እሱን አዘወትራለሁ። የትርፍ ሰዓት ስራ ለመስራት እሯሯጣለሁ። ለምሳሌ ተደብቄ ማስተማር። ሁልጊዜ ለምን ወደዚህ ስራ ገባው እያልኩ ጸጽታለሁ። ቤተሰቦቼ፣ ሚስቴ፣ ዘመዶች ሀብታም ስለምመስላቸው ገንዘብ ቸገረን ይሉኛል። ትምህርት ላይ ነኝ፣ ለእኔም አይበቃኝም፣ ይቅርታ እላቸዋለሁ። ለቤት ክራይ 2000 ብር ከፍላለሁ። አንድ ክፍል ውስጥ ነው ፍራሽ ዘርግቼ ጥቅልል ብዬ የምተኛው። አግብቼ ነበረ፣ የላጤ ኑሮ ነው የምኖረው። ምክንያቱም ቤተሰቤን ገጠር ትቻቸውን የመጣሁት እዚህ ካመጣኋቸው ብሩ አይበቃም። የልጄ ነገር ሁሌ ይጨንቀኛል። ልጅ አድጎ መምህር እንዲሆን ትፈልጋለሁ ብትለኝ በፍጹም መምለ በእኔ ይበቃል። እኔ አሁን እየተፍጨረጨርኩ ነው ፒኤችዲን ለመጨረስ፣ ግን ይሄ ሁሉ የምለፋው 2000 ብር ለመጨመር እንደሆነ ሳስብ ተስፋ ቆርጣለሁ። እኔ እድለኛ ነኝ፣ ቤተሰቦች ያግዙኛል፣ ብዙም አይቸግረኝም፣ ጥሩ ነው ያለሁት። ግን ልንገርህ፣ ጓደኞችን ትዳራቸው የፈረሰ አውቃለሁ። ጉራ ገብቶት ባጃጅ የሚሰራ ልጅ አውቃለሁ። ክፍለ ሀገር ነው ያለው፣ ጥሎ ሄደ በቃ። ከዚህ ትምህርት ባጃጅ ብነዳ ይሻለኛል ብሎ ጠፋ። መቀለ ደግሞ ባጃጅ ኮንትራት የሚሰራ መምህር ነበር፣ አሁንም ያለ ይመስለኛል። የተማሪ የማስተርስ ወረቀት እየሰሩ ኑሯቸውን የሚደጉሙ አውቃለሁ። ከክላስ መልስ መሸት ሲል ሮጥ ብለው ሰልባጅ እየተሸጠ ፒኤችዲ የሚማር አውቃለሁ። በቃ ሰልባጅ ይሸጣል፣ ፒኤችዲ ይማራል። በሊቢያ ወደ ስደት የወጡ እና በረሃ የቀሩ አውቃለሁ። የሚያስጠኑ መማት ናቸው። የሀብታም ልጅ ማስጠናት እድል ነው። የት ተገኝቶ? በሰው ካገኘ ነው። የሚያሳዝን ምን መሰለ፣ ነገ ተስፋ ቢታየህና ብትማር እኮ ጥሩ ለመለወጥ መሰቃየት አንድ ነገር ነው። ይህ ሁሉ ተሰቃየተ ደሞዝ ፈቀቅ አይልም።
በአዲስ ማዕረግ በአዲስም ድህነትን እንደ አዲስ ትጀምራለህ። ብሔራዊ ፈተና ለመፈተን ያለው ፈተና ከጥቂት ወራት በፊት በዩኒቨርሲቲ የሚገኙ መምህራን የሁለተኛ ደረጃ ብሔራዊ ፈተና ለመፈተን እንዲዘጋጁ ተነገራቸው። ትድቅንቁ ተጀመረ ይላል። በዚህ ሂደት ያለፈ አንድ ዩኒቨርሲቲ መምህር ፈታኝ ኮንክ አበል ትበላለ፣ በአመት አንድ የሚመጣ እድል ስለሆነ ሎተሪ እንደደረሰን የምንቆጥረው። በዚህ ትንንቅ ውስጥ ረዳት ፕሮፌሰሮች፣ ዶክተሮች፣ ሌክቸሮች ይገኙበታል። የፒኤችዲ ተማሪ በልመና ሰርገው የሚገቡበት አጋጣሚ አይጠፋም። እነዚህ የፒኤችዲ ተማሪዎች እድሉን ለመጠቀም ነዋ። ትንቅንቁ ለሳምንታት ይቀጥላል። ነገሩን ለማርገብ ኃላፊዎች ማስጠንቀቂያ መስጠት ጀመሩ። ፈታኞች ለደህንነት አስጊ የሆኑ ቦታዎች ጭምር ሊመደቡ እንደሚችሉ ማስፈራሪያ ሰጡ። ይህ ማስፈራሪያ ግን በተለይ እጩ ፒኤችዲዎችን ሊመልሳቸው አልቻለም። በመጨረሻም እድለኞች ተመረጡ። አክሱም ዩኒቨርሲቲ ለዚህ ፈተና የተመደበ መምህር ለቢቢሲ ሲናገር፣ ለደህንነቴ አስፈሪ የሆኑ ለምሳሌ ሻኔ በሚንቀሳቀስባቸው ደምቢዶሎ፣ ነቀምት አካባቢዎች፣ የፋኖ ኃይሎች በሚገኙባቸው የደባርቅ ገጠራማ አካባቢዎች ወታደራዊ ኮንቮይ ታጅበን ሄድን ይላል። አንዲት የደረሰች ነፍሰ ጡር መምህርትም አብራቸው እንደነበረች ይኸው መምህር ያስታውሳል። ይሄ ሁሉ ተጋድሎ አበልና ኑሮን ለመደገፍ ነው። ከሞት እንሙት ካለን ኑር ብለን ይገባንበት። ቢቢሲ ለመሆኑ አበሉ ምን ያህል ቢሆን ነው ሲል ጠየቀ። መምህሩ በቀን 400 ብር ነው። ፈተናውን ስትፈትን ደግሞ 550 ብር ይጨምራል። ከ550 ብር ውስጥ ግብር ይቀንስና 357 ብር ከ50 ሳንቲም ይደርሰናል። ጥብሱ መረቅ ይብዛበት። ቢቢሲ ያነጋገረው በዚህ ፈተና የተሳተፈ ሌላ መምህር ብሔራዊ ፈተና ለመፈተን መምረጥ ትልቅ እድል እንደሆነ ይመሰክራል። እውነት እልሃለሁ፣ ከስንት ጊዜ በኋላ ጥብስ የበላንበት መልካም አጋጣሚ ነበር የተፈጠረልን። ወቅቱን ያስታውሳል እንዲህ እያለ፣ የጥብስ ዋጋ ውድ ነው። ደግነቱ ገጠር ምግብ ቤቶች ደግሞ ጥብሱ በርከት ይላል። አምስት ሆነን ሶስት ጥብስ እናዝና፣ ነገር ግን ምግብ ስናዝ አንድ ማሳሰቢያ እንስጣለን፣ መረቅ ይብዛበት እንላለን። በዩኒቨርሲቲ መምህር ከኑሮ ውድነት ጋር ተያይዞ አዲስ የምግብ አስተዛዝ እንደሚመጣ የሚናገረው ይህ መምህር ስሙም ማይነስ እንደሚባል ይናገራል። ይህ ማለት ከተመጋቢው በአንድ ቁጥር ያነሰ የምግብ ብዛት የማዘዝ ጥበብ ነው። ይህ ግን ከኑሮ ውድነቱ ጋር ተያይዞ ማይነስቱ እንደወረደ ያብራራል። ለአምስት ተመጋቢዎች ሶስት ምግብ እንደማለት ነው። ይህ ታዲያ በስንት ጊዜ ሬስቶራንት ሄደን የመመገብ እድል ከገጠመን የምናደርገው ነው እንጂ ማን አቅምሶ ነው? ቢሮ ውስጥ የሚያድሩ መምህራን። ከዚህ ቀደም ቢቢሲ በመቀሌ ዩኒቨርሲቲ አንዳንድ መምህራን የዶርም ውስጥ ማደር መጀመራቸው መዘገቡ ይታወሳል። ለዚህ ጽሑፍ ያነጋገራቸው የሌሎች ዩኒቨርሲቲ መምህራን እንደሚናገሩት ቤት ክራይ እየፈተናቸው ብስጭት ውስጥ ሱስ ውስጥ የመራቸው አንዳንድ መምህራን ቢሮ ውስጥ ተደብቀው ለማደር ተገደዋል። ትልቅ ቤተሰብ ያላቸው መምህራን ደግሞ በቤት ክራይ ውድነት የተነሳ ቤተሰባቸውን ወደ መበተን ሄደዋል። ከልጆቻቸው ጋር ለመኖር የተቸገሩ መምህራን ቤተሰባቸው ከገጠር ውስጥ ወደሚገኙ ራቅ ወዳሉ የትውልድ አካባቢዎች መላክም በጣም የተለመደ ነገር ሆኗል። የኑሮ ውድነቱ ከባለትዳርነት ወደ ላጤነት ሊያድግ ወይም ሊያወርደን ችሏል ይላሉ። ይህ ጽሑፍ የተሰናዳው የደሞዝ ማሻሻያ ከመደረጉ በፊት ነው ይላል። ዘገባውን ያዘጋጀው ቢቢሲ አማርኛ ነው። ለእናንተ እንደዚህ ያቀረብ ነው።